አለቃ ገብረሐናና አስቂ ቀልዶቻቸው በአረፋይኔ ሃጎስ ምዕራፍ አንድ ከልጅነት እስከ አጫዋችነት። ገብረሐና ደስታ ተገኝ በደብረ ታቦር አውራጃ ፎገራ ወረዳ አባጋ ጊዮርጊስ የምትሰይ ስፍራ በ1814 ዓ ም መወለዳቸው ይወሳል። ከፍ እንዳሉም ቄስ ትምህርት ቤት ገብተው በፊደል የጀመሩትን ትምህርት ወደ ዳዊት አዝልቀውት ዜማ ቤት ጥቂት ከቆዩ በኋላ ወደ ጎጃም በመሄድ ከዚያው የቅኔ ትምህርታቸውን አጠናቀቁ። ከዚያም ጎንደር ተመልሰው ሙሉ ጸዋትወ ዜማን፣ አቋቋምን፣ ድጓንና የመጻሕፍት ትርጓሜን ተማሩ። የመጻሕፍት ትርጓሜን ያስተማሯቸው አቃቤ ስብሐት ገብረ መድኅን ናቸው ይባላል። ገብረሐና ትምህርታቸውን እንደጨረሱ የኔታ እንግዲህ ይምከሩና ያሰናብቱኝ ቢሏቸው፣ ምን ቀረ ብለህ ነው? ሁሉን አውቀሃል። ብቻ የደናቁርት ጓደኛ አትሁን በማለት መከሯቸው። የዚህን ምክር ጠቃሚነት የተገነዘቡት ገብረሐናም አዲስ መምህር መጣ ተብሎ ወደ ተወራበት አካባቢ ሁሉ ሄዱ እንደነበር አዋቂዎች ይናገራሉ። ደቀ መዛሙርታቸውንም የሰው ቀለም አትናቁ፣ ሰው ያመጣውን ሁሉ አትንቀፉ እያሉ ይመክሩ ነበር ይባላል። ተማሪ ገብረሐና በ26 ዓመታቸው ጎንደር ውስጥ ሊቀ ካህናት ሆነው ተሾሙ። በዚህ ጊዜ አንዲት ጎንደሬ ዘንድ ጠበል ተጠርተው ቢሄዱ የሚወጡት ሰዎች ሁሉ ጠላው ጥሩ አይደለም ሲሉ ይሰሙና ተመልሰው ወደ ቤታቸው ይሄዳሉ። ሴትየዋም በመቅረታቸው አዝና ቤታቸው ሄዳ ምን ነው አለቃ ጠበል ጠርቼዎት ሳይመጡ ቀሩ ብትላቸው፣ አረ መጥቼ ሰው ግም ግም ሲል ጊዜ ነው የተመለስኩት አሏት ይባላል። አንዲት አጠር ደብለል ያለች ደቦካ መሳይ ጎረቤታቸው ደግሞ አባ ሰው ሁሉ ድንቼ የኔ ድንች እያለ ያቆላምጠኛል ብትላቸው፣ አይ ሞኝት እውነት መስሎሽ ነው ድንቼ ድንቼ የሚሉሽ ሊልጡሽ እንጂ ነው አሏት። ከጥቂት ቀናት በኋላም ያችው ገልቱ ሴት ምሳ ትጋብዛቸዋለች። ሊቀ ካህናት እግራቸውን አፈራጠው ዶሮአቸውን ሲኮመኩሙ ነበር የደረሱት። አለቃ የዶሮውን ጭንቅላት ድስቱ ውስጥ እንዳለ አይኑ ፈጥጦ ታያቸው። ይህን ያጅሬ ሳቅ ብለው፣ ዶሮ ምን እኔ ላይ ታፈጥብኛለህ? እኔ አላረድኩ አሉት። ገበታው ከፍ እንዳለም ጠላ ቀርቦላቸው ሲጠጡ ቢያጣጥሙት ቀጭን ሆነባቸው። ታዲያ ይህንኑ እያቀማሙ ሳሉ ሴትየይቱ መጥታ፣ አረ ይጠጡ፣ አንድ ተይዞ ቁጭ አይባልም እያለች ብታጣድፋቸው፣ እሽ ጠጣለሁ፣ ለመሆኑ ይህን እህል ውሃ ያደረግሽው አንቺ ነሽ አሏት። ሰንበት ብላ ደግሞ ድንቡሸዋ ጎረቤታቸው አዲስ ልብሷን ልታስመርቅ እየሮጠች ወደ ቤታቸው ስትመጣ አመለጣትና መዓዛው ቤቱን አወደው። አባ ገብረሐና ግን እንዳላወቀ ሰው በውሃ ይለቅልሽ ጥሎሽ ይሂድ ብለው ከመረቋት በኋላ፣ እንግዲህ ይችን ከሰው ዘንድ ስትደርሽ ብን እያደረግሽ ኩሪ ብለው አሰናበቷት። ድንቡሸም ለአቅመ ሔዋን እንደደረሰች አንድ አህያ ነጂ አገባች። ታዲያ ገብረሐና ይንቁት ኖሮ አንድ ቀን ሰውየው አህዮች እየነዳ ባጠገባቸው ሲያልፍ፣ ጤና ይስጥልኝ አባ ብሎ የእግዜር ሰላምታ ቢያቀርብላቸው፣ እግዚአብሔር ይመስገን እንደምን ዋላችሁ በማለት መለሱለት። አህያ ነጂውም በዚህ ተበሳጭቶ ስለነበር ቤታቸው እስኪገቡ ጠብቆ ገላጋይ በሌለበት ቀጠቀጣቸው። ዱላው ክፉኛ ጎርቷቸው ስለነበርም ታመው ተኙ። አመሻሹ ላይ እያነከሱ ከውጭ ሲመለሱ አህያ ነጂው ድንቡሸን አስከትሎ እንዳላወቀ ሰው ሊጠይቃቸው መጣ። አባ ምን ሆኑ ሲል ጠየቃቸው። አህያ ረግጦኝ ነው ልጄ አሉት አባን ፈጠን ብለው። የአህያ ነጂውን ያክል የሚጠሉት አንድ ቄስም ነበረ። ታዲያ ቄሶዬ የአባ ገብረሐናን ሸፋፋነት ያውቅ ኖሮ
አባ ሽፍን ጫማ በሸዋ በኩል መጥቷል ይባላልና እንዳያመልጦ ሲል ያሽሟጥጣቸዋል። አባን ግን በነገር የሚቀድማቸው የለምና አንተ ፊት ግዛና ብለው ቁምሽሽ ያደረጉት። አንድ ባለ ውቃቤና አጉሪ ደግሞ ሰናይ ምግባር እንደፈጸመ ሁሉ አዲስ ቤት መስራቱን ምክንያት በማድረግ አባን ግብዣ ይጠራቸዋል። ስራው ያሳዘናቸው አባ ገብረሐና ግን የቀረበውን ሁሉ በደንብ በልተው ዙሪያ ገባውን ከጎበኙ በኋላ ቤትህ ካለ ሁለት ነገር የጎደለው የለም አሉት። ባለ ውቃቤውም በጉጉት ምንና ምን ብሎ ቢጠይቃቸው ከዚህ በታች ጋጥ፣ ከዚህ በላይ አጉራ ብለውት ሄዱ። ይሄው ባለ ውቃቤ ፈረስ ገዛና ፈረሱን እየኮረኮረ ጨርቁን እንደተከናነበ ሲጋልብ አባ ገብረሐናን አገኛቸው። እዚያው እንደተቀመጠም አባ ይመርቁልኝ፣ አዲስ ፈረስ ገዝቼ እየጋለብኩ ነኝ አላቸው። አባም ጥሎህ ይሂድ፣ ጥሎህ ይሂድ ልጄ ብለው መረቁት። ከአባ ገብረሐና ፈንጠር ብላ የምትኖር አንዲት ችግረኛ ሴት ነበረች ይባላል። ይቺ ሴት በችጋር ስትሰቃይ እንደኖረች ሞት አይቀርምና አንድ ቀን አረፈች። አባ ወደ ቤታቸው ሲገቡ ጩኸት ስለሰሙ ምንድን ተፈጠረ ብለው ጎረቤት ቢጠይቁ ሴትየዋ ሞቱ አሏቸው። የትኛይቱ? እኛ ችግረኛይቱ። አይሄ ተኖረና ተሞተ አሉ አባ። አባ ገብረሐና በሊቀ ካህናትነት ያሳለፏቸውን 7 ዓመታት በስብከት ችሎታቸውና በቀልድ አፍላቂነታቸው ተወዳዳሪ የሌላቸው መሆናቸውን ማረጋገጫ ወይም ማስመስከሪያ አድርገዋቸዋል። ዳሩ ግን ከንግግር አዋቂነታቸውም በላይ ፍትሐ ነገሥቱን ከተካኑት ምሁራን አንደኛ ስለነበሩ የዳኝነት ሹመት ተሰጣቸው። የሥራው ጠባይ ስለማይፈቅድላቸው ሳይሆን አይቀርም በዚህ ወቅት ከቀልዱ ቆጠብ ብለው ነበር ይባላል። አልፎ አልፎ የሰነዘሯቸው ጨዋታዎች ቢኖሩም ሕዝብ ዘንድ ሊደርሱ እንዳልቻሉ ይገመታል። ይህም ሆኖ ስማቸው እየገነነ ስለመጣ የትንሹ ራሳሊ አጫዋች እንዲሆኑ ተደረገ። ለአባ ገብረሐና ይሄ ሙያ ሳያስደስታቸው እንዳልቀረ በቀላሉ መገመት ይቻላል። ከዚያን ጊዜ ጀምሮ ነው ገብረሐና የመንደር ቀልደኛ መሆናቸው ቀርቶ ነገሥታቱን የሚያስቁ፣ መኳንንቱን አፍ የሚያስይዙ፣ ካልመሰላቸው ነገሥታቱን የሚጎነትሉ የምሁር ተረበኛ ቀልድ አዋቂ ሆነው የኖሩት። ትንሹ ራስ አሊ ዘንድ በነበሩባቸው ዓመታት የሰነዘሯቸው አብዛኞቹ ቀልዶች ተወርተው የቀሩ እንጂ በወጉ ያልተመዘገቡ በመሆናቸውና ይልቁንም ከብዙ ዓመታት በፊት የተወሱ በመሆናቸው እንዲህ ብለው ነበር ይባላል እያለ እንኳ መተረክ የሚችል ሰው በሕይወት ባለመኖሩ ይህን ዘመን በገብረሐና ሕይወት ውስጥ የጨለማ ዘመን ሊያስብለው ይችላል። ይህም ቢሆን አባ ገብረሐና ያፈለቋቸው ቀልዶች ዘመናትን ዘልቀው ለትውልዳችን መድረሳቸው አልቀረም። የማስተዋል ችሎታቸው ከንግግር ውበታቸው ጋር የተዋደደላቸው አባ ገብረሐና በአገራቸው ከነበሩት ባህሎች በአንደኛው ቅር ተሰኝተው ይኖሩ ነበር። የአባት ሆኖ በጎንደር መጠጥ ሲጠጣ አሳላፊው ቆሞ የሚጠጣውን ሰው ብርሌውን በጎደለ ቁጥር እየተጠባበቀ በላይ በላዩ ይቀዳለታል። ታዲያ አባ ገብረሐና ከእንዲህ አይነቱ ግብዣ ሲወጡ አንዱ ስንት ብርሌ ጠጡ ብሎ ቢጠይቃቸው 9 አንገት ጠጣው አሉት ይባላል። የኚህ ጥርሳ ያስከድኔ ጨዋታ ያነሆለላቸው አንዱ ደጃዝማች አባ ገብረሐናን ወዳጅ ያደርጓቸዋል። በየጊዜው ቤታቸው እየወሰዱ ያበሏቸው፣ ያጫውቷቸው ነበር። እንደተለመደው አንድ ቀን ራት ጋብዘዋቸው ጮማ እየቆረጡ ሲያወጉ ደጃዝማች ግብዣውን ያሳመሩ መስሏቸው ይብሉ እንጂ ሰው እኮ ደስ የሚለው የደገሰውን ሲበሉለት የወለደውን ሲስሙለት ነው ቢሏቸው አባ ብድግ ብለው የደጃዝማቹን ቆንጅዬ ልጅ ሳም ሳም ደጋግመው ሳም አደረጓት። ምነው አባ ብለው ቢጠይቋቸው ጌታዬ ምግቡን እስኪበቃኝ ተመገብኩ፣ የወለደውን ሲስሙለት ደስ ይለዋል ስላሉኝ
ደግሞ ለእርሶ ስል የሚወዷትን ልጆን ሳምኩለው እንጂ አጠፋው በማለት መለሱላቸው። ሰኔ ጾም ላይ እንዲሁ ደጃዝማቹ ወዳጃቸው ዘንድ ተጋብዘው ይሄዳሉ። የጎመን ወጥ ይቀርብናም እንደ ነገሩ ይጋበዛሉ። ሆኖም ጎመኑ በደንብ አልበሰለ ኖሮ አባን ሆዳቸውን ይቆዝራቸዋል። ከግብር መልስ ብርዱ ስላየለ እሳት በእንክርት ወደ እልፍኙ ቀረቡ። ይህኔ አባ ገብረሐና ወደ እሳቱ አምርተው በርጩማ ላይ ከተቀመጡ በኋላ ልብሳቸውን ገለጥ አድርገው ሆዳቸውን እሳት ያሞቁ ጀመር። ደጃዝማቹም በድርጊቱ ተገርመው ምን ነው ሆዶን እሳት ይሞቃሉ? ቢሏቸው ጌታዬ ጎመኔን እያበሰልኩ ነው አሏቸው ይባላል። ይህን የመሳሰሉትን ቀልዶች እያፈለቁ አገር ያሸነፉትን አባ ገብረሐናን ለማዋረድ የንጉሳውያኑ ቤተሰቦችና መኳንንቱ አንድ ተንኮል ፈጠሩ። አባ ገብረሐና ግብር ቀርበው እንደተቀመጡም እንደ ልባቸው መብላት መጠጣት እንደሚችሉ፣ ሆኖም ወደ ውጭ መውጣት እንደማይፈቀድላቸው ይነገራቸዋል። የሚቀርብላቸው ምግብም ጨውና ቅመም የበዛበት ኖሮ በላይ በላዩ ቢጠጡ ሽንታቸው መጣ፣ ጨነቃቸው፣ ጠበባቸው። ዳሩ ግን ጥቂት ካሰቡ በኋላ እቴጌቱን ምንትዋብን ጠርተው እባኮን በቁጥር ተጣልተናልና ይዳኙን፣ 500 እና 500 ስንት ነው ቢሏቸው ሺናዋ በማለት መለሱላቸው። ይሄኔ እግዜር ይስጥልኝ እመቤቴ፣ እርሶ ካዘዙኝማ ማለፊያ ነው ብለው እየሳቁ ወደ መጸዳጃ ቤት ሄዱ። በማግስቱ ዘመድ ቤት ጠበል ይጠሩና ይሄዳሉ። ቁጭ ብለው ጠላቸውን ሲጠጡም ሴትየይቱ ከገንቦ ጠላ ስትቀዳ ሲያመልጣት ሰሙ። ይህን እያሰላሰሉ ሲጠጡ ሳለ ጠላ ልድገሞት ብትላቸው እሺ ልክ እንደ ቅድሙ ጠረር አርገሽ ቅጁ ታዲያ አሏት ይባላል። የሰኔ ጾም እንደተፈታ ይቺው ዘመዳቸው ምሳ ትጋብዛቸውና ወደ መኖሪያዋ ይሄዳሉ። ጥቂት እንደበሉም ወጡ ውስጥ ጥፍር አገኙበት። ጥፍሩን ጠርገው እንዲታይ ለብቻው አስቀምጠው እጃቸውን ሰብስበው ቁጭ አሉ። ሴትየይቱ መብላት ማቋረጣቸውን ስላየች ይብሉ ባኮ ጥሩ አይደለም እንዴ ብላ ብትጠይቃቸው አረ ጥሩ ነው ጥፍር ያስቆረጥማል አሏት።